ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ እንዴት ከረማችሁልኝ በእያላችሁበት እግዚአብሔር አምላክ ሰላማችሁን ያብዛ እኔ ዛሬም እንግዲህ ሌላ አዲስ ቪዲዮ ይዤ ወደ እናንተ ብቅ ብያለሁ ዛሬ እንደዚህ የሚያምር ቆንጆ የጤፍ እንጀራ እንዴት እንደምንጋግር አብረን እናያለን ስለ እንጀራውም በተለይ ውጭ ላለን እንዴት እንደሆነ እያወራን እንጀራ እንጋግራለን ማለት ነው እንጀራ ስንጋግር እንግዲህ ዋናው ነገር አብሲት ነው አብሲት እንደዚህ ቆንጆ አድርገን መጣል አለብን አብሲቱን ወፈር አድርገን እና የሊጣችንን መጠን አይተን ማድረግ አለብን እኔ ዛሬ የምጋግረው የቀይ ጤፍና የነጭ ጤፍ ዱቄት ቀላቅዬ ነው ዱቄቱን ሳቦካ አላሳየሁኝም ቪዲዮ ከ10 ደቂቃ በላይ እንዲሆን ስላልፈለኩኝ ቆርጫዋለሁ አብሲቱን እንግዲህ እንደዚህ ቆንጆ አድርገን ከዛ ትንሽ ቀዝቀዝ ማለት አለበት ወዲያውን ጨምረው አብሲቱን ጨምሬ ተመልሶ ሲቦካ እንደዚህ አረፋ ብቻ ሆኗል ይሄንን እኔ አሁን አልጋግረው ምናልባት ነገ ነው መጋግረው ማለት ነው ነገ ጠዋት እንግዲህ ነገውን እንደዚህ የሚያምር እንጀራ ሆኗል እንደምታዩት ውጪ ያላችሁ ሰዎች ታቆታላችሁ ጤፉ በትክክል ከኢትዮጵያ የሚመጣ አይመስለኝም ኢትዮጵያ በቀለ ጤፍ አይደለም ግን ያው በስመ ጤፍ ነው የገዛን የምንጠቀመው ምክንያቱም አገር ቤት ካለው ጤፍ በሁሉ ነገር ነው የሚለየው ማለቴ እንጀራው በጣም ይለያል እንደ አገር ቤት አይነት ሽታ የለውም እንጀራውም ቆንጆ አይሆንም እንጀራው ያስቸግራል በጣም እንግዲህ እንደዛ ይሆነው ሌላ ቦታ ስለበቀለ ሊሆን ይችላል ብዬ ስለገመትኩኝ ነው ይሄ የኔ ግምት ነው ግን መጥፎ አይደለም እንደዚህ ቆንጆ የሆነ እንጀራ መብላት እንችላለን እንጀራው እንግዲህ እንደዚህ ቆንጆ ሆኖ እየወጣ ነው ያለው እንደዚህ እየጋገርን መጠቀም እንችላለን ውጭ የምትኖሩ ሰዎች በተለይ የመስቀል ጤፍ የሚለውን እየገዛችሁ ተጠቀሙ እኔ እንጀራ በጣም ተጠቃሚ ነኝ እስካሁን ካየሁት የጤፍ ዱቄት የመስቀል ጤፍ በጣም የተሻለ ሆኖ አግኝቼዋለሁ የምታገኙ ከሆነ እሱን ተጠቀሙ ካልግሪ አካባቢ የምትኖሩ ሰዎች ግን እኔ አንድ ሱቅ ላይ ብቻ ነው የመስቀልን ጤፍ ያየሁት አሁን ምናልባት ሁሉም አምጥተው ሊሆን ይችላል አላቅም እኔ ግን ለረጅም ጊዜ አላገኘሁትም ነበር ቶሮንቶ አካባቢ ያሉ ሰዎች ነበሩ የሚጠቀሙት እኔ ግን ካልግሪ የሆነ ሱቅ አግኝቼ ገዝቼዋለሁ ምናልባት ኔክስት ታይም የትኛው ሱቅ እንደሆነ አሳውቃቸዋለሁ ማለት ነው ይህ እንጀራ እንግዲህ ከነጭ ጤፍ እና ከቀይ ጤፍ ዱቄት ተቀላቅሎ የተቦካ ነው ብያችኋለሁ ሊጡን ለሶስት ቀን ነው ያቆየሁት በእርሾ ነበረኝ በእርሾ ነው ያደረኩት በጣም አሪፍ ነው እንደዚህ ያድርጋችሁ ተጠቀሙ ዋናው ነገር ግን አብሲት ማድረግ ነው ምናልባት የአብሲቱ መጠን እንጀራው ቆንጆ እንዲሆንና እንዳይሆን ያደርጋዋል ብዬ ገምታለሁ በተረፈ ግን በጣም አሪፍ ነው የመስቀልን ጤፍ ገዝታችሁ ተጠቀሙ እኔ እንግዲህ የምጋግርበት ምጣድ በጣም የድሮው ነው የቆየው አላቅም ምናልባት መጀመሪያ አካባቢ የመጣው እስካሁን ድረስ እየተጠቀምኩበት ነው ያለሁት አሁን ግን ዋሴ የሚባል ቆንጆ ምጣድ መጥቷል እሱንም ገዝቼ መሞከር ፈልጋለሁ እቺኛውም ግን ስቲል እየሰራች ነው በጣም ረጅም አመት ተጠቅሜባታለሁ በጣም አሪፍ ምጣድ ናት አኔ እንግዲህ እንጀራ በእንደዚህ አይነት መልኩ ነው የምጋግረው እናንተ ደግሞ የምትጠቀሙት የተለየ ቀለል ያለ ዘዴ የምታቆት ካለ በኮሜንት ሹክ ትሉኛላችሁ እኔም እሞክራለሁ የእናንተን መንገድ
ያው እንደነገርኳችሁ አብሲቱን ቀዝቀዝ ነገር ማድረግ አለባችሁ። እኔ የሆነ ጊዜ ለክ እንዳገር ቤት መስሎኝ ከኢትዮጵያ የመጣ ጤፍ ነው ስለተባለ ትኩስ አብሲት ጨምሬበት እንጀራው የሆነ አይነት ነው የሆነው። ስለዚህ እናንተ ቢያንስ ሃፋን አወር ነገር ቀዝቀዝ አድርጉት። ሌሎች ሰዎችም የነገሩኝ ያለ አብሲቱን ፍሪጅ ውስጥ አስቀምጠው እንግዲህ ያስባችሁታል በጣም አቀዝቅዘውት ማለት ነው። እንደዛ አድርገው ደግሞ የጋገሩትን እንጀራ ይቼ በጣም ተገርም ያለው በጣም የሚያምር ቆንጆ እንጀራ ነው የሆነው። እኔ ግን አብሲት እንደዛ መቀዝቀዝ አለበት ብዬ አስቤ አላቅም። እኔ ግን ለ30 ደቂቃ ነገር ብቻ በረድ አድርጌ ነው የምጨምረው። እህሉ እንግዲህ የዛን ያህል እንደዚህ ትኩስ ነገር አይችልም ማለት ነው። አገር ቤት እንደምንሰራው አይደለም። እንግዲህ የተለያዩ አይነት መንገዶች አሉ። በውጭ ለምንኖር ሰዎች እንጀራ የምንሰራበት የተመቸንን ቀለል ያለንን መርጠን ያንን መንገድ ተከትለን እንጀራ እየሰራን እየጋገርን መጠቀም እንችላለን ማለት ነው። እኔ የምሰራበት ወይም ደግሞ እየተጠቀምኩበት ያለው መንገድ በእርሾ አድርጋለሁ። ሊጡን 3 ቀን 4 ቀን አቆይቼ አብሲት አድርጌ ነው መጋገረው። ቆንጆ እንጀራ ነው የሚወጣው። እናንተም ይህንን መንገድ እየተከተላችሁ ወይ ደግሞ ተጠቅማችሁ እንጀራ እየጋገራችሁ ተጠቀሙ። የዛሬው ስራዬ እንግዲህ ያው ስለ እንጀራ ነበር። አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። በሌላ በቀጣይ ስራ ተመልሰን እስከምንገናኝ እግዚአብሔር አምላክ በነገር ሁሉ ከእናንተ ጋር ይሁን። ሰብስክራይብ፣ ላይክ፣ ኮሜንት ማድረጋችሁን አትርሱ። እስከዚያው እግዚአብሔር ከእናንተ ጋር ይሁን። ባይ።